ይሄ ደግሞ በአንድ ወቅት የሆቴል ስብሰባ ነው እና በጣም ባለ ሆቴሉ ተቸግረው ሆቴል ውስጥ ከባድ ስብሰባ ተደርጎ ነው እቃ እየጠፋ ንብረት እየተመዘበረ ነው እያሉ ነው እና አንድ አስተያየት ሰጪ ተነሳች። እሺ ያው እዚህ ጋር ያው ድንቅነሽ እባላለሁ። ወጥ ቤት ነው ስራዬ። በእርግጥ የሁሎት ጋሼ አንደርሶ የማያውቁት ነገር አለ። እዚህ ቤት ከባድ ወሬ አለ። ከባድ ወሬ፣ ከባድ ወሬ። ወሬና ስራ ደግሞ አብሮ አይሄድም። ምን መሰሎት? እኔ በእርግጥ አንድ ማሏሸው ነገር አለ። ክርስቲያን ነኝ። በእውነት አንድ ማሏሸው ነገር አለ። ባለፈው ጊዜ 6 ኪሎ የተፈጨ ስጋ ነው ይዤ ሄድኩት። ያን ያህል ችግር የለውም። ባለፈውም ጊዜ 3 ሊትር ዘይት ነው ይሄድ፣ ያን ያህል ችግር የለውም። ተትላን በስቲያና 3 ሊትር ዘይት ይሄጃል፣ ያን ያህል ችግር የለውም። ባለፈውም ጊዜ 6 ሳሙና ነው ይዤ ወጣሁት፣ ምንም ችግር የለውም። ቆይ ቆይ ቆይ፣ በቃሽ በቃሽ። ምን ነው ይሄ ሆቴል የማን ነው? የእርሶ ነዋ። አይ ያንቺ ነው።